ትንክተኛው የኢትዮጵያ ታሪክ የተጠበቀው እንክብካቤ የተደረገለት በአማራ ብቻ ነው ብሎ ነው የሚያስቀምጠው። የጎንደር ታሪክ ሲያነሳ አማራን ብቻ ነው የሚያነሳ፣ ኦሮሞን አያነሳ። ፋሲለደስን ብቻ ነው የሚያነሳ፣ በካፋን አያነሳ። ምናልባት በካፋ ኦሮምኛ ተናጋሪ ነበር ተብሎ ስለሚገለጽ ስለ ሱስኒዮስ ሲያወራ ስለ አጼ ሱስኒዮስ ሲያወራ የኦሮሞ አባዱላ የነበረ መሆኑ አጼ ሱስኒዮስ አያወራም። የመጫን ኦሮሞዎች መርቶ ጅማን የተቆጣጠረው ሱስኒዮስ መሆኑን አይናገርም። የራስ መኮንን አባት ኦሮሞ መሆናቸውን ወይም የአጼ ኃይለሥላሴ አያት ኦሮሞ መሆናቸውን አይናገርም።